ጤና ይስጥልን ይህ ኢትዮጵያን ዲጄ ቲዩብ ነው በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል ከእርስ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል አብራችሁን ቆዩ የህወሀት ጦር ወደ ጎንደርና ቆቦ እየገሰገሰ መሆኑ ተሰማም ዘመናዊ የጦር መሳሪያ የታጠቀው ሱዳን ያለው የህዋ ሰራዊት ከትናንት ጀምሮ ወደ ምዕራብ ጎንደር ዞን መተማ ዮሐንስ ወረዳ እየተመመ ነው በሌላ በኩል ዋጃ ጥሙጋ አካባቢ ሰፍሮ የነበረው የአሸባሪው ታጣቂ ቡድን ወደ ቆቦ ለመግባት እንቅስቃሴ እያደረገ መሆኑም ታውቋል ፊት ለፊቱ ሰዓት ለብሶ ሰዓት ጎርሶ ምሽጉን ከያዘው ከምስራቅ አማራ ከሀገር መከላከያ ሰራዊት ጋርም ተፋጧል ከሰሞኑ የህወሀቱ ቃል አቀባይ የሆነው አቶ ጌታቸው ረዳ የተኩስ አቁም ስምምነቱ ተቋርጧል ማለቱ የሚታወስ ነው በተጨማሪም ሊቀመንበሩ ዶክተር ደብረ ጽዮን ገብረ ሚካኤል የመቀሌ ከተማ ነዋሪዎችን ሰብስበው ባወያየበት ወቅት የማይዋጋ ትግራዊ አይደለም ከተማዋን ለቆ ይሄድ የሚል ቆፍጠን ያለ ትእዛዝ አስተላልፏል በመንግስት በኩል ህወሀት ለድርድሩ ቅድመ ሁኔታ በማስቀመጥ እንቅፋት እየፈጠረ ነው የሚል መረጃ በዶክተር ለገሰት ሁሉ በኩል ተላልፏል በአዲስ አበባ ዛሬ ለተሽከርካሪ ዝግ የሚሆኑ መንገዶች ይፋ ሆኑ በአዲስ አበባ በዛሬ ሁለት ለተሽከርካሪ ዝግ የሚሆኑ መንገዶችን የአዲስ አበባ ፖሊስ ይፋ አድርጓል ከተለያዩ አቅጣጫዎች ወደ ኢትዮጵያ ንግድ ባንክ ዋናው መስሪያ ቤትና አምባሳደር አካባቢ የሚወስዱ መንገዶች በስራ ምክንያት ከሌሊቱ 11 ሰዓት ጀምሮ ለተሽከርካሪ ዝግ እንደሚሆኑ ፖሊስ አስታውቋል በዚህም መሰረት ከሴንት ጆሴፍ መብራት ወደ ሃራምቤ ሆቴል ከኢሚግሬሽን ወደ ፍልዋ ወደ ኢትዮጵያ ሆቴል ከጤና ሚኒስቴር ወደ ፍልዋ ከለጋር ወደ ፍልዋ የሚወስዱት መንገዶች ስራው እስኪተናቀቅ ድረስ ለተሽከርካሪ ዝግ እንደሚሆኑ ፖሊስ አስታውቋል ይህን በመገንዘብ አሽከርካሪዎች የትራፊክ ፖሊስ አባላት በሚያመለክቷቸው አቅጣጫ መሰረት ሌሎች አማራጭ መንገዶችን በመጠቀም አስፈላጊውን ትብብር እንዲያደርጎ የአዲስ አበባ ፖሊስ አሳስቧል በአዲስ አበባ መጋዘን ተደርምሶ የስድስት ሰዎች ህይወት አለፈም በአዲስ አበባ አዲስ ከተማ ክፍለ ከተማ መርካቶ መሃል አዳራሽ አካባቢ የኪራይ ቤቶች መጋዘን ተደርምሶ የስድስት ሰዎች ህይወት ማለፉን ፖሊስ አስታውቋል የመሳለሚያና አካባቢው የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ይበቃል ጠመረ ለይዚያ እንደገለጹት ትናንት ከሰዓት በአዲስ አበባ ከተማ ክፍለ ከተማ ልዩ ቦታው መርካቶ መሀል አዳራሽ በአካባቢ ባጋጠመ የህንፃ መደርመስ አደጋ የስድስት ሰዎች ህይወት ሲያልፍ በንብረት ላይም ጉዳት ደርሷል እንዲሁም ሰባት ሰዎች ቀላልና ከባድ የአካል ጉዳት ደርሶባቸው ህክምና እየተደረገላቸው መሆኑም ተናግረዋል የአደጋው መንስኤ እየተጣራ መሆኑን ጠቁመው ህብረተሰቡ ከተገነቡ ረጅም ጊዜ ያስቆጠሩ ቤቶችን ሁኔታ በማየት ለሚመለከተው አካል እንዲጠቁም አሳስበዋል ሲል ኤፍቢሲ ነው የዘገበው የኢትዮጵያ ኢንጂነሪንግ ግሩፕ ኮንስትራክሽን ማሽነሪ ማምረቻ ኢንዱስትሪ ከደብረ ብርሃን ከተማ ተነቅሎ ወደ ናዝሬት እንዲጫን የደብረ ብርሃን ህዝብ ፈጽሞ ሊፈቅድ አይገባም ሲል የአማራ ወጣቶች ማህበር በሸዋ አሳሰበ የአማራ ወጣቶች ማህበር በሸዋ ከዚህ በፊት በርካታ የአካባቢው ንብረት ያለ ህብረተሰቡ ፍቃድ ለግለሰቦች ጥቅም ተወስደዋል ተዘርፈዋልም ሲል ነው መግለጫ ያወጣው አሁንም ይህ ድርጊት በአካባቢው በአካባቢ ያለውን የህዝብ ንብረት ቦታ እስኪበቃቸው ከተጠቀሙ በኋላ አንስተ ነው እንወስዳለን ማለት ምንም አይነት ተቀባይነት የለውም ብሏል እዚህ ያለው ሀብት የህብረተሰቡ እንደመሆኑ መነሳትና ሌላ ቦታ መወሰድ የለበትም ይህ ድርጅት ከዚህ በፊት ይሠራ የነበረውንም ስራ ሆነ አሁን ተወስዶ ለመስራት የታሰበለትን ማንኛውንም ስራ ሰላሟ በሚያስተማምንበት በተለይም የኢንቨስትመንት ስራዎች ምቹ በሆነችው ደብረ ብርሃን ሊቀጥል ይገባልም ነው ያለው አሁን ላይ በአካባቢው በርካታ ስርዓት እንዳለ ይታወቃል ስለዚህ የዚህ ድርጅት ከዚህ ማንሳት የአካባቢውን ማህበረሰብ ለበለጠ ችግርና ስርዓጥነት የሚያጋለጥ በመሆኑ የደብረ ብርሃን ሪጂፖሊታን ከተማ አስተዳደር ሊያውቀውና ሊያስቆም ይገባል ይህን የማያደርግ ከሆነ የአማራ ወጣቶች ማህበር በሸዋ ከአካባቢውየአካባቢውን ማህበረሰብ በማስተባበር ንብረቱን የሚጠብቅ ይሆናል ሲል በጥብቅ አሳስቧል